ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደን ፋራህ የፓርቲያችን ምክትል ፕሬዝዳንት፣ ክብርት አዳነች አቤቤ የመዲናችን ከንቲባ፣ የተወደድሽ ክብርት ቀዳማዊት እመቤት፣ እንዲሁም የሼካ ፋጡማ ተወካዮች ከቤ የመጡ በሙሉ፣ እዚህ የተገኛችሁ እንግዶች፣ ወጣት አይነ ስውራን ተማሪዎች፣ በዚህ ዕለት በዚህ ሁኔታ ተገናኝተን ይህንን ድንቅ ስራ ይህንን መልካም ስራ ለማስመረቅ ስራ ለማስጀመር በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ምርቃቶች እየበዙ ስለሆነ ዜጎቻችን እንዳይደናገሩ ከዚህ ቀደም መሰረተ ድንጋይ ማስቀመጥን እንደ ባህል ቀንሰን ሪቫን መቁረጥን ባህላችን እናደርጋለን ባልነው መሰረት በርከት ያሉ ፕሮጀክቶች የጀመርናቸውን በየቦታው እየጨረስን ለአገልግሎት እያዋል እንገኛለን። ዛሬ የምናስመርቀው ይህ በአይነቱ ልዩ የሆነው የአይነ ስውራን ትምህርት ቤት የነዚያ ሁሉ ፕሮጀክቶች አካል ተደርጎ ሊወሰድ ይችላል። ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተክተን ሀገራችንን፣ ህዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መክፈል ለማይችሉና በእግራቸው ለሚሄዱ በዚያው ልክ በስፋት ወኮይ እየገነባን እንገኛለን። መኪና መግዛት ለማይችሉና በሳይክል ለሚገለገሉ የሳይክል ሌን እንዲሁ እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ፣ በተጨማሪም በሺ የሚቆጠሩ መዋለ ህጻናት አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ዋና አላማው መሰረት መጣል ያስፈልጋል የሚል እምነት ስላለ ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነጻ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል። በከተማችን ውብ ህንፃዎች ማየት፣ በሪል ስቴት የሚገነቡ በጣም ዘመናዊ ቪላዎች ማየት እየተለመደ መጥቷል። ለነሱ ስኬት በጣም በጣም ደስተኞች ነን። ነገር ግን ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሪ አካባቢ ከሄዳችሁ
በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው አፕሮች በዝቅተኛ ገቢ ያሉ ሰዎችን የሚያቀፍ የብልጽግና ጉዞ እንዲሆን ለማስቻል። ይሄ ብቻ አይደለም። ከዚህ ቀደምላችን እንደምናውቀው በሀገራችን ገንዘብ ያላቸው ሰዎች ልጆቻቸውን ሸራተን ይደራሉ፣ ብዙ ገንዘብ አውጥተው ይዝናናሉ። መጋባት የሚወዱና የፈቀዱ ነገር ግን ገንዘብ የሌላቸው ሰዎች ብዙ ለሰርግ የሚሆን ቦታ፣ መዝናኛ የሚሆን ቦታ፣ አየር ለመናፈስ የሚመች ቦታ ብዛም አልነበራቸውም። አሁን በክፍያ ብቻ ሳይሆን በነጻ በርከት ያሉ ቦታዎች ላይ ዜጎቻችን መናፈስ እንዲችሉ፣ ሰርጋቸውን በአማረ ስፍራ ማድረግ እንዲችሉ ምቹ የሆኑ ከባቢዎች መፍጠር ጀምረናል። ይህ ኢንክሉሲቭ የሆነ ሁሉን ያቀፈ የብልጽግና ጉዞ በጥንቃቄ ከመራ ነውና አብዛኛውን ድሃ ያቀፈ ከሆነ የተሳካ ጉዞ ይሆናል። ለጥቂቶች የሚመች ብዙሃን የዘነጋ ከሆነ ግን ውጤታማ አይሆንም። ለአይነ ስውራን የሚሰራው ትምህርት ቤት የዚህ ዓላማ አካል ነው። በርከት ያሉ ሃይ ስኩሎች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽህፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የአይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው፣ ግማሹን አካል የዘነጋ ነው የሚሆነው። ለሴተኛ አዳሪዎች የሚመች በባህር ዳር የተሰራው ማሰልጠኛ ተቋም ብቻ ሳይሆን ከንቲባችን በዚህ አቅራቢያ የሰራችው ለሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች የሚመች ማሰልጠኛ ማዕከል ይኸው ከዚህ እንደምታዩት፣ እርሱም የዚሁ በዝቅተኛ ደረጃ ያሉ ማህበረሰቦችን የማቀፍ አጠቃላይ ፍላጎታችን አካል ነው። ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል። በሁሉም ልማት ቤት ስንገነባ ድሃን እያሰብን፣ መንገድ ስንገነባ ድሃን እያሰብን፣ እርሻ ስንሰራ ድሃን እያሰብን፣ አመት በዓል ሲመጣ በሱፐር ማርኬት ሄደው መግዛት የማይችሉ በሰንደይ ማርኬት የሚገዙ በዝቅተኛ ዋጋ ለአመት በዓል መዋያ የሚሆናቸውን የሚገዙ ሰዎች እንዲገዙ ማስቻል ብቻ ሳይሆን ማዕድ በማጋራትም ጭምር እነሱ እያዛጉ እኛ ደግሞ እያገሳን እንዳንውል በዓሉን የሚያደርግ ባህል ነውና መጠናከር ይኖርበታል። እንደዚህ አይነት መልካምነት ያለበት ከልብ የሆነ ስራ መከናወን ከታከለበት አገራችንን ባጠረ ጊዜ ወደ ብልጽግና እንደሚወስድ ይታመናል። የዛሬው ምርቃታችንም የዚሁ አካል ተደርጎ ሊወሰድ ይችላል። አይነ ስውራን እንኳን ደስ ያላችሁ። ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና ኳሊቲ እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ ላይብረሪ ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለስታፍ የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው። በዚህ ጽድት ባለ ትምህርት ቤት ውስጥ ከ300 በላይ ተማሪዎች ይገባሉ። 30 ፕሮፌሰሮች፣ 30 ዶክተሮች፣ 30 ነርሶች ኢትዮጵያ ከዚያ ውስጥ ማውጣት ከቻለች እነሱ ብቻ የሚጠቀሙ ሳይሆን ሀገር የምትጠቀም ስለሆነ ይህ ትምህርት ቤት እንደ መንግስት እንደ ህዝብ የምናደርገው ኢንቨስትመንት አካል ተደርጎ ሊወሰድ ይገባል። በስራዎቻችን ለአይነ ስውራን ከንፈር መምጠጥ ብቻውን በቂ አይደለም። በምንገነባቸው መሰረተ ልማቶች እነሱን ታሳቢ ያደረገ ወክወይ ስንሰራ ለነሱ ምቹ እንዲሆን፣ ህንፃዎች ስንሰራ ለነሱ ምቹ እንዲሆን ታሳቢ እያደረግን ከልብ ብናደርግ ከሰማይም ስለምንደገፍ ሁላችንም
የስራችን አካል እንድናደርግ አደራ ማለት ፈልጋለሁ። በጣም አስደሳች ስራ ነው። ንግግሬን ሳልቋጭ ሁለት ሰዎችን ማመስገን ፈልጋለሁ። የመጀመሪያ ምስጋናዬ የሚያርፈው ለሼክ ፋጡማ ነው። ሼክ ፋጡማ የዩናይትድ አረብ ኤሚሬት እናት ናቸው። በጣም ሲበዛ ደግ እናት ናቸው። በሼክ ዛይድ ጊዜ ቀዳማዊት እመቤት ሆነው የቆዩ፣ አሁን ደግሞ ልጃቸው ፕሬዝዳንት በሆነበት ሰዓት የሀገሪቱ እናት ተብሎ የሚጠሩ በጣም ደግ እናት ናቸው። በብዙ ሀገር መሰል ድጋፍ ያደርጋሉ። በአጋጣሚ ቀዳማዊት እመቤት ለጉብኝት ወደ ዩናይትድ አረብ ኤምሬት በሄደችበት ወቅት የሄደችው ከሰበታ ትምህርት ቤት ግንባታ በኋላ ስለነበረ የምትሰራውን ስራ ጠይቀዋት፣ ትምህርት ቤት በስፋት እንደምትገነባ፣ የገንዘቡ ምንጭ ከመጽሐፍ ሽያጭ እንደሆነ፣ አሁን ግን ለአይነ ስውራን ትምህርት ቤት ለመገንባት ፍላጎት እንዳላት፣ የአይነ ስውራን ትምህርት ቤት አንዱ የሚፈጀው ከሌላው ሀይ ስኩል 10 ሀይ ስኩል ያላነሰ ዋጋ የሚፈጅ በመሆኑ በዚያ መስክ ድጋፍ ካገኘች ጥሩ ትምህርት ቤት ለመስራት ፍላጎት እንዳላት ስትገልጽላቸው በደስታ ለማገዝ ፈቅደው የዚህን ፕሮጀክት አብዛኛውን ወጪ በእሳቸው በኩል ለመደገፍ ፈቃደኛ ከመሆናቸውን ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼክ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ። በሁለተኛ ደረጃ ማመስገን እንፈልገው ክብርት ቀዳማዊት እመቤት እናሽ ታያቸው ነው። ቀዳማዊት እመቤት እንድትገነዘብ የምፈልገው ነገር እንዳንቺ አይነት እድል ከዚህ ቀደም ሰዎች አግኝተዋል፣ ከዚህ በኋላም ሰዎች ያገኛሉ። እድል ነው የተሰጠው። ባለፉት 6 ዓመታት 34 ትምህርት ቤት መገንባት ቀላል ነገር አይደለም። 34 ትምህርት ቤት የተገነባው ገንዘብ ስላለ አይደለም፣ የተገነባው በቂ ድጋፍ ስላለ አይደለም። በየቦታው በርካታ ጭቅጭቆች አሉ። ትምህርት ቤት ለማሰራት ገንዘብ አውጥተሽ ያልተሰራበት ከባቢም አለ። ገንዘቡን በልተው የሚያስቀሩ ከባቢዎችም አሉ። በቀላል የተከወነ ነገር አለም። 34 ትምህርት ቤት አንድ ግለሰብ ከመንግስት ድጋፍ ሳያገኝ በልመና መከወን እንዲሁ በቀላሉ የሚታይ ነገር አይደለም። ከልብና ከእውነት መግለጥ እንፈልገው ይህ መታደል ነው። ይህ መታደል እንዳይወሰድብሽ እንዳይወሰድብን ነው አደራ ማለት እንፈልገው። የተገኘውን ነገር ሁሉ ከልብ ድሃን ለመርዳት ዳቦ ቤት ለመስራት፣ ቤት ለመገንባት፣ ትምህርት ቤት ለመገንባት ማዋል ስንቅ ነው። ይህንን ስንቅ ተጠናክሮ እንዲቀጥል እኛ ኢትዮጵያውያን 34 ትምህርት ቤት አይበቃንም፣ እንድታበዢ፣ እንድትጨምሪ፣ እንድታስፋፊ አደራ ማለት እፈልጋለሁ። በዚህ የተሳተፋችሁ ሰራተኞች በሙሉ ኮንትራክተሩን ጨምሮ ከፍተኛ ትጋት አሳይታችኋል፣ ከልብ ሰጥታችኋል። ገንዘብ የሚሰራው ስራ አይደለም። እዚህ ግቢ ውስጥ የምናየው ጽዳት እና ኳሊቲ፣ ሁላችሁም ስለልፋታችሁ እጅግ አድርጌ ላመሰግን እፈልጋለሁ። በመጨረሻም ክብርት ከንቲባ፣ ከታላቅ አደራ ጋር ይህ ትምህርት ቤት ተጠብቆ እንዲቀጥል በብዙ ስራዎች ያሉሽ ትጋቶችና ጥረቶች እንዲታዩ አልፎ አልፎ በምናደርገው ሱፐርቪዥን ከዚህ ኳሊቲ ዝቅ ያለ ነገር ማየት የማንፈልግ በመሆኑ የአንቺ የቅርብ ክትትልና አመራር እንዲሰጠው፣ ክልሎች አይነ ስውራንን ለዚህ ትምህርት ቤት ብቁ የሆኑትን እያሰባሰባችሁ ወደ መዲናችን እንድትልኩ፣ እነሱም ብቻ ሳይሆን ከንቲባ በምታቀርበው ጥያቄ መሰረት አስፈላጊውን ድጋፍ እያደረጋችሁ ተማሪዎች እንዲማሩ ማድረግ አለብን። 300 አይነ ስውራን ማስተማር ቀላል ባይሆንም በርከት ያለው አይነ ስውራን ስላሉን መሰል ስራ በየክልሉ እየተስፋፋ እንዲሄድ ይህ የጀመርነው ዛሬ ያስመረቅነው ስራ ውጤታማ መሆኑ ለሚቀጥለው ስራ ሞራል እና ድጋፍ ስለሚሆን ክብርት ከንቲባ እንደ ከዚህ ቀደሙ ሁሉ በከፍተኛ ትጋት እንድትጠብቂ፣ እንድታስተምሪ፣ የእናትነት ሚናሽን እንድትወጪ እና ልክ ቢሮሽ፣ ፒያሳሽ፣ ከተማሽ እያማረ እንዳለው ይህም ቦታ እንዳማረ እንዲቀጥል ክትትል እንድታደርጊ በከፍተኛ አደራ ጭምር ላሳስብ እፈልጋለሁ።
መዲናችን እያማረች እንደሆነች ሁላችሁም ትገነዘባላችሁ። ከተማችንን ስንገነባ በአዲስ አበባ ብቻ እንዳንታጠር በባህር ዳር፣ በጅማ፣ በአርባ ምንጭ፣ በሐዋሳ፣ በደሴ፣ በቢሾፍቱ፣ በሌሎችም ከተሞች መሰል ስራ ስኬሉ ከዚህ ያነሰ ቢሆንም ጀምረናል። ከተማን የማስዋብ ገጠርን በመሰረተ ልማት የማስተሳሰር የዜጎቻችንን ኑሮ የማዘመንና የማሻሻል ጉዟችን ተጠናክሮ ይቀጥላል። አሁንም በደግነት፣ አሁንም በመልካምነት፣ አሁንም በመሰጠት፣ አሁንም በጥረት ሀገራችን እንድናበለጽግ አደራ እያልኩ እስካሁን ስለሆነው ወደፊት ለሚሆነውም ሁሉ ፈጣሪያችን የተመሰገነ ይሁን። እንኳን ደስ ያላችሁ። እጅግ በጣም ደስ ብሎኛል። መልካም የትምህርት ዘመን ይሁንልን። እድሜ ሰጥቶን ከዚህ ትምህርት ቤት የወጡ ዶክተሮች ለማየት ያብቃን። አመሰግናለሁ።